ጤና ይስጥልን ተመልካቾቻችን፣ ሐረሪ ቴሌቪዥን ለዕለቱ ያዘጋጀናቸውን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ዩኤል ጸጋዬ። በቅድሚያም ክልላዊ ዜናዎች። ለቤተ እምነቶች የሚደረግ ጥበቃ መጠናከር አለበት ተባለ። የሐረሪ ክልል የሃይማኖት ተቋማት ጉባኤ በአማራ ክልል ሞጣ ከተማ የደረሰውን የመስጊድ ቃጠሎ ድርጊት አውግዟል። በሰላምና ጸሎት ቦታ ላይ የክፋት ድርጊት መፈጸም አሳፋሪ ድርጊት ነው ያለው ጉባኤው፣ ብዙ ዘመን በሰላምና በነጻነት አብሮ የኖረን ህዝብ ለማጋጨትና ለመለያየት የተደረገ በመሆኑ ይህንን አስነዋሪ ድርጊት እናወግዛለን ብለዋል። ዜናዎች እንደሰማ ነው፣ በምስራቅ ጎጃም ሞጣ አካባቢ የእምነት ተቋማት ተቃጥለዋል። በተለይ መስጊዶች እንደተቃጠሉ እየሰማ ነው ያለ ነው እና የእምነት ተከታዮች የሆኑ የሀገራችን የእስልምና እምነት ተከታይ አማኞች ስሜታቸው ተጎድተዋል፣ በጣም ማዝነዋል። ስለዚህ ስሜታቸው መጎዳትና ማዝናቸው ማግባብ ነው። እንደ ሐረሪ ክልል ሃይማኖት ተቋማት እኛ ማዘናችን እንገልጣለን። ማንም ያድርገው ማንም በጥቅሉ የሚወገዝ ተግባር ነው። ስለዚህ እንደ ሐረሪ ክልል ሃይማኖት ተቋማት እናወግዛለን። በመስጊድ ላይ የደረሰውን መቃጠል አደጋ ሰምተናል። ሌሎች ቤተ እምነቶች ላይም የደረሰውን መቃጠል ያው በሚዲያ ሰምተናል። ያ ነገር ተቀባይነት የሌለው በመሆኑ እንደ ሐረሪ ክልል የሃይማኖት ተቋማት ሰባቱንም ቤተ እምነቶች ወክዬ ነው የምናገረው፣ የምናወግዘው ድርጊት ነው። የዚህ ህዝብ ታሪክ ሺህ ዓመታችን የሚያስቆጥር ነው። ተፈቃቅሮ እጅ ላይ ተያይዞ በልማቱም በአገር እድገቱም እርስ በራስ ተረዳድቶ አንዱ አንዱን የሚያነሳበት የነበረ አገር ታሪክ ናት። በዓለም ተምሳሌ ተሆነች ናት ኢትዮጵያ። ይህን ታሪካችንን ለማበላሸት በዚህን ጊዜ የተነሱ አካላት ማንንም ሃይማኖት አይወክሉ፣ ማንንም ሃይማኖት አይወክሉ። የሃይማኖት አባቶችና መንግስት ከህብረተሰቡ ጋር በመሆን ለቤተ እምነቶች ጥበቃ ማድረግና አጥፊዎችን ለህግ ለማቅረብ ጥረት ሊያደርግ ይገባልም ብለዋል። አሁንም ቢሆን ይሄ ነገር በክልላችን በሌሎችም አካባቢ እንዳይፈጠር ከመንግስት የሚጠበቅ ነገር አለ። የመጀመሪያው ነገር ጥቃት አድራጊዎቹ ያው በሚዲያ እንደሰማ ነው ተይዘዋል። ሌሎችም ሰዎች በዚህ አካል ላይ በዚህ ድርጊት ላይ ተሳታፊ የሆኑት ለህግ መቅረብ አለባቸው። ይሄን ድርጊት ያደረጉ ሰዎችን ወንጀለኞችን መንግስት በአስቸኳይ ቁጥጥር ስር አውሎ ህዝብ ኢትዮጵያ የሚጠብቀውን መልስ ሊመልስ ይገባዋል ማለት ነው። መንግስት ተመሳሳይ ድርጊት እንዳይፈጸም ሁሉም በየቤተ እምነታቸው ምዕመኑን የማረጋጋትና የማስተማር ስራ በመስራት እንዳለበት የሃይማኖት ተቋማት ጉባኤም ጥሪ አቅርቧል። ዘገባው የሪፖርተራችን ፋሚዚያር ነው። በአማራ ክልል ሞጣ ከተማ የሃይማኖት ተቋማት ቃጠሎ ምክንያት በማድረግ በሐረር ከተማ የተቃውሞ ሰልፍ ተካሂዷል። በሰልፉ ድርጊቱን የፈጸሙ አካላት በአፋጣኝ ወደ ፍትህ መቅረብ እንዳለባቸውም ጠይቋል ሲል ሪፖርተራችን መሐመድ ቶፊክ ዘገባውን አድርሶናል። አያንቱ አህመድ ተጨማሪውን ታቀርበዋለች። ከሁለት ቀናት በፊት በአማራ ክልል ሞጣ ከተማ በመስጊዶች ቃጠሎ መድረሱን የክልሉ መንግስት በክልሉ የመንግስት ጉዳዮች ኮሚኒኬሽን ጽህፈት ቤት በኩል መግለጹ ይታወቃል። ይህንንም ተከትሎም በሀገሪቷ የተቃውሞ ሰልፎች በመካሄድ ላይ ይገኛሉ። በሐረር ከተማ በዛሬው ዕለትም የተቃውሞ ሰልፍ ተካሂዷል። በሰልፉ ላይ ተገኝተው መልእክት ያስተላለፉት የሐረሪ ክልል የእስልምና ጉዳዮች ምክር ቤት ፕሬዝዳንት ሼህ አሪፍ መሐመድ የሀገሪቱ ህዝቦች ድርጊቱን መቃወም እንዳለባቸውና የሙስሊሙ ማህበረሰብ በድርጊቱ ወደ አላስፈላጊ ስህተት ይህንን መሰል ነገር መፈጸም እንደሌለበት ነው መልእክት ያስተላለፉት። የሃይማኖት አባት ሼህ ከድር ሙስጠፋ በበኩላቸው ለዚህ ጉዳይ በአፋጣኝ መልስ መሰጠት አለበት ብለዋል። የሐረሪ ክልል የሰላምና ደህንነት ቢሮ ኃላፊ አቶ ናስር ዩያ በቦታው ተገኝተው ባስተላለፉት መልእክት አንድነታችንን የሚከፋፍል መልእክት በጥንቃቄ በማለፍ ባለድል ለመሆንና ወንጀለኞችን ለህግ እንዲቀርቡ የበኩላችንን ሚና እንወጣለን ያሉት ህዝቡ በሃይማኖት የመከፋፈል ሀሳብ የሌለው ለረጅም ዘመናት ተዋልዶና በጉርብትና የኖረ እንዲሁም የሀገር ቱ ብሔር ብሔረሰቦችና ህዝቦች ተባብረው የሚኖሩባት ሀገር ነች ብለዋል። የምስራቅ ሐረርጌ ብልጽግና ፓርቲ የገጠር አደረጃጀት ጽህፈት ቤት ኃላፊ ወይዘሮ ፈሪያ ልይ በበኩላቸው ባለፉት 150 ዓመታት ብሔር ብሔረሰቦች የተጫነባቸውን ቀንበር ከራሳቸው ላይ በማወረዳቸው የባለፈው ስርዓት ፖለቲካ ለመመለስ የሚፈልጉትን በአንድነት መታገል አለብን ብለዋል። በስፍራው የተገኙት አመራሮች ጥያቄያችሁን ለሚመለከተው አካል በማስተላለፍ አጥፊዎችን ለህግ በማቅረብ አንድነታችንን በጋራ ለማሳየት እንሰራለን ያሉት የማህበረሰብ አቀፍ ፖሊሳዊ አገልግሎትን ተደራሽነት ማስፋት የህዝቦችን የሰላምና የመቀራረብ እሴቶችን ለማጎልበት እንደሚያስችል ተጠቆመ። የጂኒላ ወረዳ በቀበሌው 16 የማህበረሰብ አቀፍ ፖሊሳዊ አገልግሎት መስጫ ማዕከላት ለመገንባት የመሰረት ድንጋይ አስቀምጧል። ሄኖክ ግርማ።
የጂኔላ ወረዳ አስተዳደር በቀበሌ 16 ለማህበረሰብ አቀፍ ፖሊሳዊ አገልግሎት መስጫ የሚሆን ማዕከል ለማስገንባት የሚያስችል የመስረድ ድንጋይ አስቀምጧል። የመስረድ ድንጋይን ያስቀመጡት የክልሉ ሰላምና ጸጥታ ቢሮ ኃላፊ አቶ ናስር ዩያ፣ የክልሉ ፖሊስ ኮሚሽን ምክትል ኮሚሽነር ለታበዳዳና የጂኔላ ወረዳ ዋና አስተዳዳሪ አቶ አብዲልማይ ናቸው። የክልሉ ሰላምና ጸጥታ ቢሮ ኃላፊ አቶ ናስር ዩያ የግንባታው የመስረድ ድንጋይ በተቀመጠበት ስነ ስርዓት ላይ ባሰሙት ንግግር ፖሊስ ከህዝብ ወጥቶ ህዝብን የሚያገለግል መሆኑን በመግለጽ የጂኔላ ወረዳ አስተዳደር ማህበረሰብ አቀፍ ፖሊሳዊ አገልግሎት ተደራሽነትን ለማስፋት የሰጠውን ትኩረት ለሌሎች ወረዳዎችም በአርአያነት ሊጠቀስ የሚችል ተግባር ነው ብለዋል። የማህበረሰብ አቀፍ ፖሊሳዊ አገልግሎት መስጫ ተቋማትን ማስፋፋት የህዝቦችን የመቻቻልና የመቀራረብ እሴቶችን ለማጎልበት እንደሚያስችልም አቶ ናስር ተናግረዋል። የሐረሪ ክልል ፖሊስ ኮሚሽን ምክትል ኮሚሽነር ለታበዳዳ በበኩላቸው የህዝቦችን ሰላምና ደህንነት በማስጠበቅ ሂደት የፖሊስ ሚና ከፍተኛ መሆኑን ገልጸው ወረዳው ለሰላምና ጸጥታ የሰጠውን ትኩረት አድንቀዋል። ሰላምና ጸጥታን የማስፈን ተግባር የፖሊስ ብቻ አይደለም ያሉት ደግሞ የጂኔላ ወረዳ ዋና አስተዳዳሪ አቶ አብዲሊማይ፣ የህብረተሰቡን የሰላም ባለቤትነት ለማረጋገጥ ወረዳው ከግማሽ ሚሊዮን ብር በላይ በጀት መድቦ የማህበረሰብ አቀፍ ፖሊሳዊ አገልግሎት መስጫን ለማስፋፋት በቀበሌ 16 የጀመረው ተግባር በቀጣይም በወረዳው በሚገኙ ሌሎች ቀበሌዎችም ለማስፋፋት ትኩረት ተሰጥቶበት እንደሚሰራበት ገልጸዋል። የጸጥታ ኃይልን ማጠናከር ሰላምና መልካም አስተዳደርን ለማስፈን የጎላ ፋይዳ እንደሚኖረው ተጠቆመ። የጂኔላ ወረዳ በሰላምና ጸጥታ ዘርፍ የተሻለ አፈጻጸም ላሳዩ የፖሊስ አባላትና ግለሰቦች የምስክር ወረቀት ሽልማት አበርክቷል። ሄኖክ ግርማ። በጂኔላ ወረዳ በ2012 በጀት ዓመት 6 ወራት የክንውን ጊዜ ውስጥ የተሻለ የሥራ አፈጻጸም ያሳዩ የፖሊስ አባላትና የማህበረሰብ አቀፍ ፖሊሳዊ አገልግሎት አሰጣጥ ላይ የጎላ ድርሻ ላበረከቱ ግለሰቦች የምስክር ወረቀትና ሽልማት ተበርክቶላቸዋል። የክልሉ ሰላምና ጸጥታ ቢሮ ኃላፊ አቶ ናስር ዩያ በዚህ የውቅና አሰጣጥ መድረክ ላይ ተገኝተው ባደረጉት ንግግር የጂኔላ ወረዳ ህዝቡን ከጎኑ አሰልፎ ሰላምና ልማትን እያረጋገጠ ያለ ወረዳ ነው ብለዋል። ወረዳው ለፖሊስ አባላትና ለማህበረሰብ አቀፍ ፖሊሳዊ አገልግሎት መስፋፋት የሰጠውን ትኩረት ለክልሉ የጸጥታ መስፈን የሰጠውን ትኩረት የሚያሳይ ነው ያሉት አቶ ናስር የጸጥታ ኃይልን ማጠናከር ለሰላምና ለመልካም አስተዳደር መስፈን ፋይዳው የጎላ መሆኑን ገልጸዋል። ሰላም ፖሊስ ኮሚቲ ማጠናከር፣ የጸጥታ ኃይል ማጠናከር ማለት የመልካም አስተዳደር ስራውን መፍታት፣ የህዝብን ፍላጎቱን መመለስ፣ ሰላሙን ጠብቆ የመስቀጠል፣ ጥላቻን አስወግዶ ሰላምና ፍቅርን መከባበር እና መቻቻልን መሰፈን፣ ሰው እንዲለማ ከስጋት ወጥቶ ወደ ስራ እንዲገባ የሚያደርግ ነገር ነው። መስረት የጣላችሁ የጂኔላ ወረዳ ማህበረሰብ አቀፍ ፖሊሳዊ አገልግሎት አሰጣጥ ተደራሽነትን ለማስፋት በሚደረገው ጥረት የክልሉ ሰላምና ጸጥታ ቢሮ አስፈላጊውን ድጋፍና ትብብር እንደሚያደርግ ያስታወቁት አቶ ናስር ወረዳው በዘርፉ የጀመረውን እንቅስቃሴ በተቀሩት ቀበሌዎች ላይም እንደሚያስፋፋ ያላቸውን እምነት ገልጸዋል። እንደ ክልላችን ሌሊትና ቀን ከእናንተ ጋር ነው ያለ ነው። አስፈላጊ ድጋፍና ትብብር እናደርግላችኋለን፣ እናግዛችኋለን። እንደጀመራችሁ አብረን እንጨርሳለን። ይሄ ቃል እንገባላችኋለን። ሌላ እዚህ ያለ ህዝብ ፖሊስ የህዝብ ሰራዊት ነው፣ የህዝብ መከታ ነው። ህዝቡ ሰላሙን ከፖሊስ ጋር ነው የምጠብቀው። ፖሊስን ለመጠናከር በሌላ ቀበሌውም በህዝብ ተሳትፎ እንደዚህ አይነት እንድትሰሩ ሙሉ እምነት አለን። የጂኔላ ወረዳ ፖሊስ ጣቢያ አዛዥ ዋና ኢንስፔክተር ረምዚ ሱልጣን በበኩላቸው ወረዳው ለፖሊስ አባላትና ለማህበረሰብ አቀፍ ፖሊሳዊ አገልግሎት ተሳታፊዎች ያበረከተው እውቅና በጸጥታ ዘርፍ ያለውን ተሳትፎ ለማሳደግ እንደሚያስችል ጠቁመዋል። በእውቅና አሰጣጥ መድረኩ በበጀት ዓመቱ በሰላምና ጸጥታ ዘርፍ የተሻለ አፈጻጸም ያሳዩ የወረዳው የፖሊስ አባላትና በዘርፉ እየተንቀሳቀሱ ያሉ ግለሰቦች የተዘጋጀላቸውን ሽልማት እና የምስክር ወረቀት ከዕለቱ የክብር እንግዶች እጅ ተቀብለዋል። የሐረሪ ፖሊስ ኮሚሽንም የጂኔላ ወረዳ ሰላምና ጸጥታን ለማስፈን እያበረከተ ተላሉ አስተዋጽኦ በወረዳው ነዋሪ። ተመልካቾቻችን፣ ከሐረሪ ቴሌቪዥን ለዕለቱ ያዘጋጀናቸው ዜናዎች እስካሁኖቹ ነበሩ። ከቀሪ የሐረሪ ቴሌቪዥን መሰናዶች ጋር መልካም ቆይታ።